السلام عليكم ورحمة الله وبركاته ودنا يتكبرات شو يسعدام تيوب تامل كاتو تشي نتنا تشو لنيو لا تشو نمي يلا تشو بات سلام تشو نيب زال لا تشو لأشان علي عدد شو ناتشو سبسكرايب مارغا تشو ناترسون جيوب يدو الملكتو وساينات من لك أشو عدد فيديو تشو بكت تاني درسو تشو يا رغال مالتنو سعدام اللي ماركيت كمنزارات شو هن ناصرا يبيت يا أبارتمنت يريستيت شي ياجنو بزم غري أبزاجو تشو يتيكا تشو نيال لابت إريالي جي يمتهنو مكينيو بكم بولشا بدبر زيت سنديوم دمو بعد سبب تلاقيه رومي أكل اللوش لا يسرعون مجنون بكتام غندر بتعم بتجوز تزازو تشالو ورد نزام نكربنا ميونو لزارين جدي جي متهود بس ندفع كتمالي عارف مي بالو ي بلوكيت بيتوش سنديوم ينجت بيتوش ناتشو جدي ملسن يهونا برايس يلا بتاع كبابينو زاجا سكمة ترشاو يالو تمر جند كتات تلونجا بزالن أبراشو كويو جمبرة جلا شو بتاوت ي بلوكيت بيتنو أديس بلوكيت بيتنو تنش بچه وچی یه میفرلگ نم دم تملكتوت اولای سو وچی یه نربت یا لبته نم مکالاتیم یه میچل نم بر هولم نگاری تگت املت نم کلم کوارتیس کلم نه تنش بچه وچی یا لبته نم ملو یه گیبی اتر هولم نگارو ملو یه گیبی ولیشو الله نگارو هولم نگار دم تملكتوت یه تا تنگ که بیته نم یه وچ یا اتر سایکر ماله تنو متوسط ساکاری میتلا یار رفته لیک بیتنو 100 میلیون آرام متوسط بر نیل پالو درد درالو سکریلای پالو سرک متاتشو مرد درد چرالاتشو دگرچه اون دزهند کار ساوج یه ترات ماینورو مکنیت یا کتلا یو بته یه ایجنتوش لکاولن من سراینت سراسرهونانو شی وده کتای بیت سنلف کتای بیتیم متوسط ساکاری میتلا یار رفته لیک بیتنو مستوات يكاروال كزاوچي يوست قلم يكاروال كزاوچي مدولا مدو يتتناك بيتنو سكلين دمت ملكتنو غنا عدس بيتنو انگري مستوات قطباتشو قلم قبتاتشو نانت مبتنو ربت عينت بيتنو جبسن بطروهن يتايت سرانو دمت ملكتوت كيبيون دزنو هلت سوست هلت مكينا للجوش مجواجا كغون لاي للا سربيس جمراتشو مسرات متجلبت አለ ኪችኑን በጎን ላይ መስራት ትችላላችሁ በጣም ሰፊ ስፔስ ስላለው ማለት ነው ከዛ ውጪ ፍለፊት ላይ አንድ ትልቅ መኪና አንድ ትንሽ መኪና ለልጆች መጫወቻ የሚሆን ያለበት ነው ስክሪን ላይ ባለው ስልክ ይሄ ድርድራለው ለማለት ወዳለው ወደ ቀጣዩ ቤት ስናል 160 ካሬ ሜትር ነው እንደምትመለከቱት የውጭ ልስን ስራው አልቋል መስተዋት መቅጠም ይቀራዋል በርና መስኮቱ ማለት ነው ሙሉ ለሙሉ 160 ካሬ ሜትር ነው 3 ሚሊዮን ብር ነው ድርድራለው ይሄ ኮዱ መስራት አድርጋችሁ ስክሪን ላይ ባለው ስልክ ደውሉልን ምን መረጃን ሰጣችኋለን ለማለት ነው ወደ ቀጣዩ መረጃችን ስናልፍ የእንጨት ቤት ፍለፊት ላይ እንደምትመለከቱት አይነት በጀርባ ደግሞ ሰርቪስ ብሎኬት ያለው ነው የውጭ አጥሩም በዚህ መልኩ ያለ ነው የእንጨት ቤት እና የብሎኬት ቤት ባንድ ማለት ነው 200 ካሬ ሜትር ነው ኤል ላይ ያለ ነው 2 ሚሊዮን 600 ሺህ ብር ነው የሚባለው ይሄም ስክሪን ላይ ባለው ስልክ ደውላችሁ መደራደር ትችላላችሁ ከሰነፋ ውጭ ደግሞ ያው አብዛኛው ኮሜንት እና ላይክ ያገኘበት ኤሪያ ላይ ነው በደጋሚ ዘላችሁ ምን መጣው ለዛሬ ያው ተሰለቱን በዚህ መልኩ ይጀላችሁ መጥቻለሁ በቀጣይ በተለያየ አይነት መረጃዎች አሉ ከዚህ ውጪ አዲስ አበባ ላይ በስፋት ምን ሰራበት ኤሪያ ነው ከአዲስ አበባ ውጪ ዱከም ደብረ ዘይት ላይ በመትፈልጉበት ቦታ ስክሪን ላይ ባለው ስልክ ደውላችሁ ማግኘት ትችላላችሁ ቪዲዮውን ለሌሎች ወንድሞች ላይክ ሼር አላረጋችሁ ቦታ በረከራችን ላይ ከአንድ ሚሊዮን ብር ጀምሮ ቆንጆ ቦታዎች አሉ ስክሪን ላይ ባለው ስልክ ደውሉና ማግኘት ትችላላችሁ ለማለት ወዳለሁ ከዛው ተከተል የምትፈልጉት አይነት መረጃ ሀገራዊ መረጃ ካለ ጻፉልኝ ከ380 በላይ ሰራናቸው ቪዲዮዎች አሉ መልስ ብላችሁ ተመልከቱ በቤት በአፓርትመንት በሪል ስቴት ዙሪያ ማለት ነው ይሄ መንደር ነው ከተማ መንደርም ይሁን ከተማ ለበለየት ከላይ ነው መመልከት አሃ ከፍ ሲሉ ከላይ ሆነው ሲያዩ ባናጢ ሚስማር ተቸንክሮ ለረጅም ዘመናት የምናየው አምሩ ቤት ከዛ በቀጥታ እንግዲህ ይዤላችሁ የመጣሁት የ ቡልኬት መረጃ ነው ዛሬ የቱርክ ቡልኬት እንግዲህ ቤቱን ሲሰሩ ቅድሚያ ትኩረት የሚሰጠው ለጥራት ነው እንግዲህ ብዙ አመት የሚኖርበትን ቤት በምን አይነት ቡልኬት ነው የሚሰሩት የሚለውን ጥያቄ መጠየቅ ወዳለው እንደዛ አይነት እንግዲህ ሲወረውራቸው ምንም ነገር የማይሆኑ ጥራት ያላቸውን የቱርክ ቡልኬት በአዲስ አበባ ከተማ እንግዲህ በመትፈልጉት አይነት እንግዲህ በባለ 20 በባለ 15 በባለ 10 በመትፈልጉት መልኩ ማዘዝ ትችላላችሁ ለማለት ወዳለው እንግዲህ ዴሊቨሪ የትራንስፖርት ሳይጨምር አዲስ አበባ ላይ መከናምጣችሁ መጫን የምትፈልጉ ያለበትን ፕራይስ አሳውቃችኋለሁ የተለያየ አይነት ፕራይስ ነው ያላችሁ ከዚህ በተጨማሪም እንግዲህ ከብሉኬት ውጪ የግንባታ አቃዎች የምትፈልጉ ማንኛውንም አይነት የግንባታ አቃዎች
ሳዳም ላይ ማርኬት በመሸጥ ላይ እንገኛለን። እንግዲህ የአዳማ ቁርቆሮ ጨምሮ ያለ ምንም ወረፋ ሁለት ወር ሶስት ወር ወረፋ የምታደርጉበትን እኛ በአንድ ቀን የአዳማ ቁርቆሮ እናስጭንላችኋለን። በምትፈልጉ ሳይዙን ብቻ በመላክ ማለት ነው። እንግዲህ የቁርቆሮ ከቁርቆሮ ጋር ተያይዞ ሚስማሮችን፣ ሞራሌዎችን፣ ማንኛውንም አይነት ትእዛዞችን ቤቱን ለመስራት እንግዲህ ሙሉ ለሙሉ ትእዛዝ ከባለሙያ ተቀብላችሁ ከኛ መጫን ትችላላችሁ ለማለት እንወዳለን። አድራሻችን በቁርቆሮ በማንኛውም የግንባታ እቃዎች ላይ በተመለከተ እንግዲህ ተክለ ሃይማኖት አደባባይ አካባቢ ነው። እዛ መታችሁ ብትደውሉልን ሱቃችንን ማግኘት ትችላላችሁ።